ሰላም ጤና ይስጥልኝ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው HTML ቱቶሪያላችንን የምናይ ሲሆን በዚህ ቱቶሪያል ላይም ስለ HTML ሜታ ዳታ፣ ስለ HTML ኢንፑቶች እንዲሁም ደግሞ ስለ HTML ፎርሞች በስፋት እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ Subscribe ማድረጋችሁን እንዳትረሱ፣ ይሄንን ቪዲዮ ለብሰዎች እንደርስ ላይክ አድርጋችሁ ጀምሩት። አሁን በቀጥታ ወደ ቪዲዮ እናልፋለን። ሜታ ወይም ሜታ ዳታ ማለት የኛ ዌብሳይት ሰርች ሲደረግ በጎግል ሊሆን ይችላል ወይም በሌላ ብራውዘር እዛ ላይ የሚመጡትን ኢንፎርሜሽኖች ላይክ እንደ ዲስክሪፕሽን እና እንደ ታይትል ያሉ ኢንፎርሜሽኖችን የሚሞላበት ነው። ከነዚህም የሜታ ዳታ ኢንፎርሜሽኖች መካከል ለምሳሌ የዚህ ዌብሳይት ዴቨሎፐር ማን እንደሆነ ስፔሲፋይ ለማድረግ ከፈለግን ወይም ደግሞ ስለዚህ ዌብሳይት አጠር ያለ ማብራሪያ ወይም ዲስክሪፕሽን መጻፍ ከፈለግን ሜታ ዳታን እንጠቀማለን ማለት ነው። አሁን እነዚህንም የሜታ ዳታ ኢንፎርሜሽኖች ለመጻፍ በመጀመሪያ ሜታ የሚባለውን ታግ ትጽፋላችሁ። ከዛ መቀጠልም ስፔስ ታደርጉና ኔም የሚባለውን አትሪቢዩት ትጽፋላችሁ። እዚህ ኔም የሚባለው አትሪቢዩት ውስጥ ስፔሲፋይ የምታደርጉት የምትሞሉትን የሜታ ዳታ ኢንፎርሜሽን አይነቱን ነው። ለምሳሌ የዚህን ዌብሳይት ዴቨሎፐር ስሙን ስፔሲፋይ ማድረግ ከፈለግኩኝ እዚህ ኔም የሚባለው አትሪቢዩት ውስጥ አውተር የሚባለውን ወርድ እጠቀማለሁ ማለት ነው። ከዛ በድጋሚ ስፔስ ታደርጉና ኮንተንት የሚባለውን አትሪቢዩት ትጽፋላችሁ። ከዛም እዚህ ውስጥ የዌብሳይቱን ዴቨሎፐር ስሙን ስፔሲፋይ ታደርጋላችሁ ማለት ነው። ሌላኛው ሜታ ዳታ ደግሞ ዲስክሪፕሽን ነው። ዲስክሪፕሽን ማለት እንግዲህ እዚህ ጋር እንደምታዩት ስለ ዌብሳይታችን አጠር ያለ ኢንፎርሜሽን የምንሰጥበት ቦታ ነው። ሶ ይህንንም ኢንፎርሜሽን ለመጻፍ ልክ እንደ በፊቱ ሜታ የሚባለውን ታግ ትጽፉና ኔም እና ኮንተንት የሚባሉትን አትሪቢዩቶች ትጽፋላችሁ። ከዛም ኔም የሚለው ውስጥ ዲስክሪፕሽን የሚለውን ወርድ ትጽፉና ኮንተንት የሚባለው አትሪቢዩት ውስጥ ደግሞ የተመቻችሁን አጠር ያለ ስለ እናንተ ዌብሳይት የሚገልጽ ኢንፎርሜሽን ትጽፋላችሁ ማለት ነው። ሌላኛው የሜታ ዳታ ኢንፎርሜሽን ደግሞ ኪወርድ ነው። ለምሳሌ ሶሻል ሚዲያዎች ላይ አንድ ነገር ፖስት ስናደርግ ያ ፖስት ሰርች ኢንጂን ላይ በቀዳሚነት ወይም በመጀመሪያነት እንዲመጣ የምንጠቀመው ሃሽታጎችን ነው። ሶ ይህም ኪወርድ የሚባለው የሜታ ዳታ ኢንፎርሜሽን ከዚሁ ከሃሽታጎች ጋር ተመሳሳይነት አለው ማለት ነው። ይህንንም ኢንፎርሜሽን ለመሙላት ልክ እንደ በፊቱ ኔም የሚለው አትሪቢዩት ውስጥ ኪወርድስ የሚለውን ቃል ከጻፋችሁ በኋላ ኮንተንት የሚለው ውስጥ ደግሞ ዌብሳይታችሁን በአንደኝነት ያመጣልኛል ብላችሁ የምታስቡትን ቃላቶች በኮማ ሴፓሬት እያደረጋችሁ ወይም ደግሞ እየከፋፈላችሁ መጻፍ ነው። እነዚህ የምጽፏቸው ቃላቶችም ልክ እኛ ሶሻል ሚዲያ ላይ እንደምንጠቀማቸው ሃሽታጎች ያገለግላሉ ማለት ነው። ቀጣዩ የሜታ ዳታ ኢንፎርሜሽን ደግሞ ዌብሳይታችንን ሪስፖንሲቭ የሚያደርግልን ነው። ሪስፖንሲቭ የሆነ ዌብሳይት ማለት በስልክም በታብሌትም ሆነ በኮምፒውተር ተመሳሳይ ወይም የተመጣጠነ ሳይዝ ያለው ዌብሳይት ማለት ነው። ስለዚህ ዌብሳይታችሁ ሪስፖንሲቭ እንዲሆን ይህንን የሜታ ዳታ ኢንፎርሜሽን ትሞላላችሁ ማለት ነው። አሁን ደግሞ ስለ HTML ኢንፑት እናያለን። የHTML ኢንፑት ማለት ከዩዘሩ ወይም ይህንን ዌብሳይት ከሚጠቀመው ሰው የሆነ ኢንፎርሜሽን መውሰድ ስንፈልግ የምንጠቀምበት ነው። ይህንንም ለማድረግ አንግል ብራኬት ትከፍቱና ኢንፑት የሚባለውን ታግ ትጽፋላችሁ። ኮሎኑም ራን ስናደርገው እንደምታዩት ዩዘሩ ኢንፎርሜሽኑን የሚያስገባበትን የኢንፑት ቴክስት ፊልድ ክሬት አድርገናል ማለት ነው። ሌላኛው ነገር ደግሞ ፕሌስ ሆልደር ነው። ፕሌስ ሆልደር ማለት ዩዘሩ እዚህ ኢንፑት ፊልድ ላይ የሚያስገባውን ነገር ፍንጭ የምንሰጥበት ቦታ ነው። ይህንንም ለማድረግ ፕሌስ ሆልደር የሚለውን አትሪቢዩት ጽፉና እዛ ውስጥ የምትፈልጉትን ቴክስት ጽፋላችሁ። እኔ ለአሁኑ ኢንተርቪው ቴክስት ብያለሁ። እዚህ ጋር እንደምታዩትም ኢንተርቪው ቴክስት ወይም እዚህ ጋር የሆነ ነገር አስገባ የሚል ፍንጭ ለዩዘሩ ሰጥተናል ማለት ነው። ሌላው ከዚሁ ከኢንፑት ሳንወጣ ማወቅ ያለባችሁ ነገር ስለ ኢንፑት ታይፖች ነው። ቤዚካሊ የኢንፑት ታይፖች በጣም ብዙ አይነቶች ናቸው። ነገር ግን ከነሱ መሀል የተወሰኑትን ላሳያችሁ። ሶ የመጀመሪያው ኢንፑት ታይፕ ቴክስት ነው። የኢንፑት ታይፓችሁ ቴክስት ከሆነ ዩዘሩ እዚህ ኢንፑት ፊልድ ውስጥ የፈለገውን አይነት ቴክስት መጻፍ ይችላል ማለት ነው። ሁለተኛው የኢንፑት ታይፕ ደግሞ ፓስወርድ ነው። የኢንፑት ታይፓችሁ ፓስወርድ ላይ ከሆነ ደግሞ ዩዘሩ እዚህ ውስጥ የሚያስገባው ማንኛውም ነገር አይታይም ወይም ደግሞ ይደበቃል ማለት ነው። ሶስተኛው የኢንፑት ታይፕ ደግሞ ሬዲዮ ነው። የኢንፑት ታይፓችሁ ራዲዮ ላይ ከሆነ ደግሞ ለዩዘሩ ከምታቀርቡለት ምርጫዎች መካከል አንዱ እንዲመርጥ ወይም ቲክ እንዲያደርግ የምታደርጉበት ነው። አራተኛው የኢንፑት ታይፕ ደግሞ ቼክቦክስ ነው። የኛውም የኢንፑት ታይፕ በፊት ካሳያችሁ የራዲዮ ኢንፑት ታይፕ ጋር ተመሳሳይ ፈንክሽናሊቲ ያለው ነው። አምስተኛው የኢንፑት ታይፕ ደግሞ ከለር ነው። የኢንፑት ታይፓችሁን ከለር ላይ ከሆነ ዩዘሩ የሚፈልገውን ከለር እንዲመርጥ ማድረግ ትችላላችሁ። ስድስተኛው የኢንፑት ታይፕ ደግሞ ኢሜይል ነው። በዚህም የኢንፑት ታይፕ ዩዘሩ ከኢሜይል በስተቀር ሌላ ምንም ነገር እንዳያስገባ ማድረግ ትችላላችሁ። ሰባተኛው የኢንፑት ታይፕ ደግሞ ፋይል ነው። በዚህም የኢንፑት ታይፕ ዩዘሩ ከፋይል ማናጀሩ ፋይሎች እንዲመርጥ ማድረግ ትችላላችሁ። ስምንተኛው የኢንፑት ታይፕ ደግሞ ኢሜጅ ነው። ይህንን የኢንፑት ታይፕ በመጠቀም ደግሞ ዩዘሩ ፎቶችን ብቻ እንዲያስገባ ማድረግ ትችላላችሁ። ዘጠነኛው የኢንፑት ታይፕ ደግሞ ነምበር ነው። ይህንንም የኢንፑት ታይፕ በመጠቀም ዩዘሩ ከቁጥሮች ውጪ ሌላ ምንም ነገር እንዳያስገባ ማድረግ ትችላላችሁ። አስረኛውም የኢንፑት ታይፕ ቴል ወይም ቴሌፎን ነምበር ነው።
ይህንንም የኢንፑት ታይፕ በመጠቀም ዩዘሩ ከስልክ ቁጥር ውጪ ሌላ ምንም ነገር እንዳያስገባ ማድረግ ትችላላችሁ። 11ኛው የኢንፑት አይነት ሰዓት ወይም ታይም ነው። የኢንፑት ታይፓችሁም ታይም ላይ ከሆነ ዩዘሩ ሰዓቶችን እንዲያስገባ ማድረግ ትችላላችሁ። 12ኛው የኢንፑት ታይፕ ደግሞ ዴት ነው። ይህኛውም የኢንፑት ታይፕ በፊት ካየነው ጋር ተመሳሳይ ሲሆን በዚህኛው ደግሞ ዩዘሩ ቀኖች እንዲያስገባ ማድረግ ትችላላችሁ። እነዚህና ሌሎችም በጣም ብዙ አይነት የኢንፑት ታይፖች አሉ። እነሱንም በራሳችሁ ዲስከቨር ማድረግ ትችላላችሁ። የመጨረሻው በዛሬ ቪዲዮአችን ላይ የምናየው ደግሞ ፎርም ነው። አብዛኛውን ጊዜ ፎርሞችን የምንጠቀመው ከዩዘሩ ዳታዎችን ኮሌክት አድርገን የተለያዩ ነገሮችን ለመስራት ነው። ሶ ይህንንም ፎርም ለመስራት በመጀመሪያ ፎርም የሚባለውን ታግ ትጽፋላችሁ። ከዛም እዚህ ውስጥ ከዩዘሩ ዳታዎችን ኮሌክት ለማድረግ የሚጠቅሙትን ነገሮች ስፔሲፋይ ታደርጋላችሁ። እኔ ለአሁኑ ጀስት አንድ ኢንፑት ፊልድ እና በተኑን ብቻ ትጠቀማለሁ። በመቀጠልም ፎርም የሚለው ታግ ውስጥ ሄዱና አክሽን የሚባለውን አትሪቢዩት ትጽፋላችሁ። ይህ ደግሞ የሚጠቅመን እንደምንድን ነው? ዩዘሩ ፎርም ሬጅስትሬሽኑን ከጨረሰ በኋላ ልክ በተኑን ክሊክ አድርጎ ሰብሚት ሲያደርግ እኛ በቀጥታ ወደ ፈለግነው ዌብሳይት ሪዳይሬክት እንዲያደርገው ዩአርኤሉን ስፔሲፋይ የምናደርግበት ቦታ ነው። እኔ ለአሁኑም ማሳያችሁ በዌብሳይት ሳይሆን እዚሁ ፎልደር ውስጥ በሚገኝ example.html በሚባል ሌላ የHTML ፋይል ነው። ስለዚህ የፋይሉን ስም እዚህ ውስጥ ስፔሲፋይ አድርጋለሁ ማለት ነው። ኮዱን ራን አድርገን ስናየው እንደምታዩት ፎርማችን በሚገባ ሰርተናል ማለት ነው። አክቹዋሊ አሁን የፈለግኩትን ጽፌ ሰብሚት ብለው በቀጥታ ወደዛኛው ፔጅ ይወስደኛል። ይህም የሆነበት ምክንያት ምንም የሰርቨር ሳይድ ስክሪፕቲንግ ላንጉጅ ስለሌለው ነው። ለወደፊት የPHP ኮርሳችን ላይ ስንደርስ ይህንን ፎርም ከዳታቤዝ ጋር በማገናኘት እንዴት ቫሊዴት ማድረግ እንደምንችል ማሳያችሁ ይሆናል። ቤተሰቦች እንግዲህ ለዛሬ የነበረኝ ቪዲዮ ይህን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። በሚቀጥለው ኮርሳችን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቸር ቆዩን።